ሪ ዳሊሽ ትልቅ ከመሆኑ የተነሳ ማለት ነው። ዳሊሽ መሬት ቢሆን ኖሮ ኦሆ ያያ በማለሽ ኦሆ ማናችሁ ምን እንዴ እንዴ ማጂው እንዴ ተበላሽ ተበላሽ እና ካን ወንድ ኩበቀን ነው ምን ነው አሁን የማቀረው አይ እንዴ ልጅ ምንድን ነው ያለውት ይለጣለጥ የሌለው ታጥቦለ ችግር ይለጥልጥ ሀቦ ታጥበን ለጥ ለማለትስ ውሃ ሲኖርን አይደል? አንተ ስትወለድ እናት የሚያረጋግስ ወንድ ልጅ ወንድ ልጅ የፍቅር ሙዚቃ ማዳመጥ የለበትም። A few moments later